ወይኔ የሆናቸው ተገድ ተወዳጇ ተዋናይት የማስታወቂያ ባለሙያ አሁን አሁን ደግሞ ነጋዴ ዩቲዩበር ዮአዳን ኤፍሬም እና ሞዴል ማርኬቲንግ ባለሙያ የማስታወቂያ ባለሙያ የሆነችው እስዊት ኤፍሬም እህትማማቾቹ ላሳደጓቸው እነሱን ለማሳደግ ዋጋ ለከፈሉላቸው ወላጆቻቸው ትልቅ የምስጋና ሰርፕራይዝ አዘጋጅተው አመስግነዋቸዋል። ሰላም ጤና ይስጥልኝ ውድ የዞላቲው ቤተሰቦች፣ ሰላማችሁ በያላችሁበት ይበዛ ይሁን። አርቲስት ኤፍሬም እና ባለቤቱ በልጆቻቸው ስጦታ እንባ አራጭቷቸዋል። ምን ስጦታ ሰጧቸው የሚለውን ይዘንላችሁ መጥተናል። አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ። ይወደን እናትና አባት ሲገናኙ በአፍላ እድሜያቸው ነበረ። ዮአዳን እናት ዮአዳንን ስትወልዳት ገና የ19 ዓመት አፍላ ወጣት ነበረች። አቶ ኤፍሬም ገና አፍላ ወጣት ነበር። የዮአዳንም በወጣትነት መዳር፣ በወጣትነት የልጅ እናት መሆን ከእናቷ የወረሰችው ነው። ታዲያ እነዚህ ጥንዶች በወጣትነታቸው የቀለሱት ጎጆ ሁለት ሴት ልጆችን በአንድ ወንድ ልጅና በአንድ የልጅ ልጅ የተባረከ ሆኗል። እኛን ሲያሳድጉ ብዙ ተፈትነዋል፣ ተርበዋል። አባታችን ተቸግሮ እኛን የተሻለ ትምህርት ቤት ያስተምረን ነበር የሚሉት እህትማማቾቹ ግጥ አዲስ አበባ ውስጥ በጣም ቅንጡ የሀብተ ማማሪያ ከሆኑት ጥቂት ትምህርት ቤቶች ውስጥ አንዱ የሆነው ናዝሬት ስኩል የሴቶች ትምህርት ቤት መማራቸው ለዚህ ምስክር ነው። በአንድ ወቅት እነሱም ለማሳደግ እጅግ በጣም ከመቸገራቸው የተነሳ ተዋናይ ኤፍሬም ወደ ሳውዝ አፍሪካ ለመሰደድ ተገዶ እንደነበረ፣ የሚበሉት ሁሉ ተቸግረው እንደነበረ፣ ለነሱ ማጌጥ የነሱ ፍቅር ጌጥ ሆኗቸው የጋብቻ ቀለበታቸውን ሁሉ ሸጠው እንደነበረ ይናገራሉ እህትማማቾቹ። ታዲያ ለዚህ መልስ ይሆን ዘንድ የወላጆቻቸውን አንቨርሰሪ ለነሱ ብለው የሸጡትን ቀለበት ገዝተው ድጋሚ በሚያምር ሁኔታ በልጆቻቸው ታጅበው አጋብተዋቸዋል። ወላጆቻቸውም በደስታ እንባ አራጭተዋል። ይህንን የወላጆቻቸውን ዋጋ የተረዱት ዮአዳን ኤፍሬም እና ስዊት ኤፍሬም በሚያምር ሁኔታ እናትና አባታቸውን ሰርፕራይዝ አድርገዋል። እናትና አባታቸው እንባቸውን መቆጣጠር አልቻሉም። ልጆቼ ክበሩልኝ፣ እግዚአብሔር ከመንገዳችሁ አይለያችሁ ስትል በእናትነት ስስት መርቃቸዋለች። አባትም እንደዛው መርቋቸዋል። ይህ ተወዳጅ ሳቂታ ለሁሉም ምሳሌ የሆነ ቤተሰብ ዛሬም በውቦቹና በፍልቅልቅ ልጆቻቸው ደስታቸው ጨምሯል። ወላጅነት ምንድን ነው? አሳዳጊነት ምንድን ነው? ዋጋውስ ምን ያክል ነው? ወላጅነት ከባድ ኃላፊነት፣ የራስን ደስታ ትቶ በልጅ ደስታ መደሰት፣ የሚታይም የማይታይም ብዙ መስዋዕትነት ነው። ስንት ወላጆች እኛን ለማቅናት ጎብጠዋል። ስንት ወላጆቻችን እኛን ለማጽዳት ቆሽሸዋል። ስንት ወላጆች የልጆቻቸውን ነገ ሊያቀኑ የዛሬውን እነሱነታቸውን አጥተዋል። ከኛ ህይወት ጀርባ ስንት ሰዎች አሉ? ለመሆኑ ዋጋ እንሰጣቸዋለን? እናመሰግናቸዋለን? ስማቸውን እንጠራለን? የቀመሱትን መከራ እናውቅላቸዋለን? ችግራቸውን እንሳተፍላቸዋለን? ፕሬዚዳንት፣ ጠቅላይ ሚኒስትር፣ ሚኒስትር፣ ፓትርያርክ፣ ጳጳስ፣ ሼህ፣ ዶክተር፣ ምሁር፣ ሳይንቲስት፣ ነጋዴ፣ አርቲስት፣ አትሌት፣ ሰባኪ፣ ፓስተር፣ ፖለቲከኛ፣ ገበሬ፣ ጋዜጠኛ፣ ደራሲ ወዘተ ስንሆን ብቻችንን ነበር? እኛ እዚህ እንድንደርስ ስንቶች መስዋዕትነትን ከፈሉ? የስንት ሰዎች ወዝ ፈሰሰ? ላብ ተንቆረቆረ፣ ገንዘብ ተከሰከሰ፣ ጨንጓራ ተላጠ፣ አንጀት ተቃጠለ። አምፖሎች ዝም ብለው አልበሩም። አምፖሎች እንዲበሩ ያደረጋቸው ጄኔሬተሩ ነው። ጄኔሬተሩ ግን አይታይም። የሚታዩት አምፖሎች ናቸው። ሰዎች የሚያስቧቸው አምፖሎችን ነው። አብዛኛው ሰው አምፖሎቹን ለማሳመርና በአምፖሎቹ ውበትም ቤቱን ለማሳመር ይጥራል እንጂ ለጄኔሬተሩ አይጨነቅ
አይጨነቅም። ወሳኙ ግን እሱ ነው። ጄኔሬተሮቻችን እነማን ናቸው? እነዚህ ጄኔሬተሮቻችን ናቸው። በሃይማኖት ቅዱሳን፣ በሀገር ቀደምት አባቶች፣ በእውቀት ፋና ወጊዎች፣ በነፃነት ፋና ወጊዎች እየተባሉ የተጠሩት። ያለዚያ እምነት፣ ሀገር፣ ነፃነት፣ ክብር፣ እውቀት፣ ጥበብ፣ ሳይንስ፣ ቴክኖሎጂ፣ እድገት፣ ብልጽግና የሚባሉ ቃላት ውሃ አይቋጥሩም ነበር። የእኛ ልጆች ችግራችን ዛሬ የተሻለ ቦታ ያደረሱንን ሰዎች መዘንጋታችን ነው። ወላጆቻችን ለእኛ መስዋዕትነት መክፈል ዝግጁ ባይሆኑ ኖሮ ያለንበት የቆምንበት መድረስ በፍጹም አንችልም ነበር። ስንት አእምሮ ያላቸው ሰዎች ደጋፊ በማጣት ጎዳና ላይ ቀርተዋል። ስንት ተግተው ማጥናት የሚችሉ ጎበዝ ተማሪዎች አጋዥ በማጣት አቋርጠዋል። የቀደምቶቻችን ዋጋ ካልሰጠን ለእኛ ዋጋ የሚሰጠን ትውልድ አይፈጠርም። መነሻችንን ካላወቅን መድረሻችንን አናመሰግንም። ችግሮቻችን ካልቀመስን ጨካኞችና አማራሪዎች እንሆናለን። ለእኛ ህይወት ሌሎች የከፈሉትን ዋጋ ካልሰጠን እኛ ለሌሎች ህይወት ምንም አንከፍልም። እኛ እንድናድግ ያደረጉትን አንዘነጋም። ሌሎች እንዲያድጉ እናደርጋለን። ለእኛ ሲባል ቀደምቶቻችን የቀመሱትን መከራ ካላሰብን እንዴት ለሌሎቹ ብለን መከራ እኛ እንቀምሳለን? ህይወት እንደ አውሮፓ ዋንጫ ጥሎ ማለፍ አይደለችም፣ ይዞ ማለፍ እንጂ። ወላጆቻችን ያለፉበትን መንገድ ካልተረዳን ወላጆቻችንን አናመሰግንም፣ አናደንቅም፣ አናከብርም። የበላንበትን ወጪት ሰባሪ፣ ያጎረሰንን እጅ መንከስ፣ ያሳደገንን ትከሻ መርገጥ፣ ያሳደገንን ሀገርም ህዝብም ተቋምም ማህበርም እድርም የለም። እንድንኖር ሲባል የሞቱ፣ እንድንድን ሲባል የቆሰሉ፣ እንድንማር ሲባል ያልተማሩ፣ እንድንጠግብ ሲባል የተራቡ፣ እንድንለብስ ሲባል የታረዙ፣ እንድንበለጽግ ሲባል የደኸዩ አሉ። እነዚህ ወላጆች ከፍ ያለ ክብርና ምስጋና ይገባቸዋል። ቸው ከስማችን ክብራቸው ከክብራችን መቅደም አለበት። እነዚህ ሁለት ቆንጆ ልጆች የእናትና አባታቸውን ክብር አውቀው በዚህ መልኩ ዋጋ የከፈሉላቸውን ቤተሰቦች እነሱን ለማሳደግ ልጆቻቸው ጌጦቻችን ናቸው ብለው ጌጣቸውን ሽጠው ያስጌጧቸውን ወላጆቻቸውን በዚህ መልኩ የምስጋና መልስ መስጠታቸው በእውነት የሚያኮራ ተግባር፣ ይበል የሚያሰኝ፣ የሚያስመርቅ፣ የሚያስመሰግን ምግባር ነው። በዚህ ዘመን ብዙዎቻችን ከእናት የተፈጠርን እንዳልመሰለ፣ ከሴት እንዳልተፈጠርን ብዙ ክብርን የሚያንቋሽሹ የሚያጎድፉ ተግባርን በምናይበት በዚህ በመጥፎ ዘመን ዮአዳንና እስዊት ካላችሁበት የተሻለ ቦታ ያድርሳችሁ። ይህንን ባሰባችሁበት ትልቅ ቦታ ድረሱልን። በልጆቻችሁ አገኙት። ለእናትና አባታችሁ ለእናንተም ረጅም እድሜ ከጤና ጋር ይስጣችሁ እንላለን። በዚህ አጋጣሚ ልጆቻችሁን ከፍ ለማድረግ ያጎነበሳችሁ ወላጆች ሁሉ ትልቅ ክብር አለኝ። በልጆቻችሁ የምትከበሩበት የምትወደሱበት ቀን ለእናንተም ያድላችሁ። ፈጣሪ እድሜና ጤናን አብዝቶ ይስጣችሁ። የእናንተ ሸካራ እጆች ናቸው እኛን ዛሬ ያለሰለሱን፣ እኛን የተሻለ ቦታ ያቆሙንና ክብር ለእናንተ ይገባል እንላለን። የዛሬውን አበቃው። መልካም ጊዜ። ያያዞላ ያያያያዞላ